مهلا كبابي لم يغط منجر اتفرا يسوع سلاله مهلا كبابي يالسمو نجر يغط مال مهلا كبابي ميانا ود نجر يغط مال مهلا كبابي مياسلكس نجر يغط مال تدارن يميربش بزنسن يميربش مهلا كبابي بجورو يالسمو نجر بلب يالاسبكو نجر ليغط ميشلال يان انداتناوت بمركباچو اتغب يمياضناچو قوموال የመጽሐፍ ቅዱስ ክፍል ማቴዎስ ወንጌል ምዕራፍ 14 ቁጥር 28 ጴጥሮስም መልሶ ጌታ ሆይ አንተስ ከሆነ በኋላይ ወደ አንተ እንዲመጣ እዘዘኛለሁ እርሱም ናለው ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በኋላይ ሄደ ነገር ግን የነፋሱን ኃይል አይቶ ፈራ ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደልህ ስለምን ተጠራጠርህ አለው የመልእክቴ ዋና ሐሳብ ከታንኳይቱ ወርዶ በኋላ ሄደ ከታንኳይቱ ወርዶ በኋላ ሄደ ጴጥሮስን ጨምሮ የኢየሱስ ተከታዮች ወደ ማዶ እንዲሻገሩ ኢየሱስ ትእዛዝ ሰጣቸው ወደ ማዶ ተሻገሩ አላቸው ወደ ማዶ እንዲሻገሩ በኢየሱስ የታዘዙ ደቀ መዛሙርት መርከብ ውስጥ ገብቶ ወደ ማዶ ጉዞ ጀመሩ መሐል አከባቢ ያልተጠበቀ ነገር ተከሰተ የሰሙት ወደ ማዶ ተሻገሩ የሚል ነው ያጋጠማቸው ግን ሌላ ነው ዛሬ ይዤ የመጣሁት መልእክት መሐል አከባቢ ለሚያጋጥም ነገር አትፍራ አሜን ኢየሱስ ስላለ አያጋጥምም አለልም መሐል አከባቢ ያልሰማው ነገር ያጋጥማል መሐል አከባቢ የሚያናውጥ ነገር ያጋጥማል መሐል አከባቢ የሚያስለቅስ ነገር ያጋጥማል መሐል አከባቢ መረባበሽ ሊያጋጥም ይችላል መሐል አከባቢ ቤትን ምረብሽ ትዳርን የሚረብሽ ቢዝነስን የሚረብሽ መሐል አከባቢ በጆሮ ያልሰማው ነገር በልብ ያላሰብከው ነገር ሊያጋጥም ይችላል ያን እንዳትናወጥ ጌታ ቆሟል አሜን አረ ኢየሱስ ቆሟል አሜን በመርከባቹ አጠገብ የሚያድናቹ ቆሟል አሜን የምንሻገረው በምድር ሲስተም ሳይሆን በእግዚአብሔር ቃል ነው የምንደርሰው በተፈጥሮ ስርዓት ሳይሆን በእግዚአብሔር ቃል ነው አሜን መርከባችን ሲሰበር ያዝነው ነገር ሲበተን ያሰብነው ነገር አቅጣጫ ሲስት አልቃ የሚገባ ኢየሱስ አለ አሜን ይሄ የእግዚአብሔር ባህሪ ነው መሐል አከባቢ ለሚያጋጥም ነገር አትፍራ ያልኩኝ ነው በቢዝነስ አቅጣጫ ሊሆን ይችላል በትዳር ጉዳይ ሊሆን ይችላል በጤና ጉዳይ ሊሆን ይችላል በሌላም ኬዝ ሊሆን ይችላል እግዚአብሔር የተናገረኝና እኔ የሚኖረው ኑሮ የተጣጣመ አይደለም የምትሉ ሰዎች አትወዛገቡ እግዚአብሔር ይያየ ነው አሜን እኩለ ሌሊት አከባቢ ነው እነዚህ ሰዎች ወደ ማዶ ጉዞ የጀመሩት ወደ ማዶ ተሻገሩ የሚል ትእዛዝ ነው የተቀበሉት ወደ ማዶ እንዲሻገሩ ግድ ያላቸው ራሱ ኢየሱስ ነው በመርከብ ላይ ከመሳፈራቸው በፊት ቃል ወደ እነሱ ደርሷል አሜን ማዕበሉን የቀደመ ቃል አለን አሜን ወጀቡን የቀደመ ቃል አለን በሽታን የቀደመ ቃል አለ ካንሰር የቀደመ ቃል አለ ደም ግፍት የቀደመ ቃል አለ ማጣት ጉስቁልና የቀደመ ቃል ነው ቤት አለ የሆነ ችግር ስመጣ ቤተ ውስጥ የእግዚአብሔር ቃል ቆሟል ነፋስ ስመጣ የእግዚአብሔር ቃል ቤተ ውስጥ ቆሟል አንዳንድ ጊዜ መሐል አከባቢ ያልተጠበቁ ነገሮች ያጋጥሙናል የጤና መታወክ ያጋጥመናል የገንዘብ ማጣት ያጋጥመናል የሥራ መበለሻሸት ያጋጥመናል ባልተጠበቀ ሰዓት አንዳንድ ጊዜ ነገሮች ስታክ ያደርጋሉ ይበላሹብናል ወጀቦ ነው ይመጣል ነፋስ ነው ይመጣል ምን ይዘውን ምን ጨብጠው እናጣለን ግራ መጋባት ይከበናል በዛን ጊዜ ኢየሱስን ማየት ኢየሱስ እንደዚህ አለ ጴጥሮስን ወጀቦ አደገኛ ነው ነፋሱ አይለኛ ነው መርከብቷን አንድ ወደፊት አንድ ወደኋላ በሚገርም ሁኔታ የኢየሱስ ተከታዮች የነበሩባት መርከብ በወጀብ ትትናወጥ ነበር ከሌሊቱ 9 ሰዓት አከባቢ ነው በኋላይ የኢየሱስ ተከታዮች የነበሩባት መርከብ መናወጥ ጀመረች እነሱን ተሻገሩ ያለው ኢየሱስ ጎን ለጎን እሱ ደግሞ በእግር እየተራመደ በኋላ ይሄዳል ይሄንን ሁሉ ጌታ ያውቃል ወጀብ እንደሚያጋጥማቸው መርከባቸው እንደሚሰበር ነፋስ እንደሚያስጨንቃቸው ከሌሊቱ 9 ሰዓት በባህር ላይ መከራ እንደሚገጥማቸው ኢየሱስ ሙሉ በሙሉ ያውቅ ነበር ግን አልነገራቸው የነገራቸው ምንድነው ወደ ማዶ ተሻገሩ ማዶ እንገናኛለን ነው ያላቸው ማዶ እንገናኛለን ካለ እንደ ቃሉ ነው
ተንቢታዊ አዋጅ አውጃለሁ። መሐላ አከባብ የምትገኙ ሰዎች፣ የሆነ ነገር የሚያናውጣችሁ ሰዎች በእውነት ላችኋለሁ፣ ወደ ማዶ መድረሳችሁ አይቀርም። ወደ አየህበት ትደርሳለህ። አሜን። ትደርሳለህ፣ ወደ ተባልክበት ትደርሳለህ። ስትናወጥ ያያል፣ ስትጨነቅ ያያል፣ ስትቸገር ያያል፣ በሮች ሲዘጉ ያያል። በእያንዳንዱ ቁርጭራጭ ማይክሮ ሰከንድ የሚያይ ጌታ አለ። አሜን። ቀርቻለሁ እንዳትል፣ ብቻዬ ነኝ እንዳትል፣ እግዚአብሔር አጠገብ ያለ። አሜን። የሚያበረታ፣ የሚያግዝ፣ ስትታመም የሚያክም፣ ስታጣ የሚሰጥ፣ ስትወርቅ የሚያነሳ፣ ስትስት የሚመልስ፣ ብቻኛ ስትሆን ቤተሰብ የሚሆን። ደቀ መዛሙርትና ኢየሱስ የተለያዩት ከሰዓታት በፊት ነው። ወደ ማዶ እንድሻገሩ ግዳላቸው ይላል። ወደ ማዶ እንድሻገሩ ካዘዛቸው በኋላ ኢየሱስ ከነሱ ተለይቶ ሄደ። በሰዓታት ልዩነት ኢየሱስ መሆኑን ረሱት። ምን አለ ጴጥሮስ? መታሃት መጣ አለ። ከምሽቱ 9 ሰዓት አካባቢ ስለነበረ በዚህ ሰዓት ባህር ላይ የሚንቀሳቀስ መታሃት ብቻ ነው። ስለዚህ ይሄ የሚታየው መታሃት ይሆናል ብሎ ተናገረ። ከራሱ ጋር ለነበሩት ወጀቡ ላይ መታሃት ተጨምሮብናል፣ መጥፋታችን ነው ብሎ ተናገረ። ኢየሱስን ምታት አርጎ ነው ያየው። ምታት እንደሆነ ፈርቶ ጴጥሮስ ሲናገር የሰማው ኢየሱስ በሚያረጋጋው ድምፁ እኔ ምታት አይደለሁም ኢየሱስ ነኝ አለው። ጴጥሮስ ከነበረበት ኢንቫይሮመንት ውስጥ ትንሽ ወደ ላይ ተንሳፈፈና ኢየሱስ ነው አለው። አሁን ኢየሱስ ነኝ። ጊዜው ከእኩለ ሌሊት በኋላ ነው። በኃይለኛ ጨለማና በኃይለኛ ወጀብ ተከቦ በኃይለኛ ፍርሃት ውስጥ ሆኖ ጴጥሮስ ኢየሱስን እንደዚህ አለው፣ ኢየሱስ ነህ አለው። አዎ ኢየሱስ ነኝ። ኢየሱስ ከሆንክ ወደ አንተ እንዲመጣ አዘዘኝ አለው። ማረጋገጫው እሱ ነው። በውሃ ላይ የተራመድኩ ወደ አንተ እንዲመጣ አዘዘኝ። በውሃ ላይ ተራመድ ብሎ ሰው ማዘዝ አይችልም፣ ባለስልጣን ማዘዝ አይችልም፣ ባለሀብት ማዘዝ አይችልም፣ እውቀት ያለው ሰው አይችልም። አንተ ግን ትችላለህ። አንተ መሆንን ማወቅ የምችለው በስልጣን ወደ አንተ የተራመድኩ እንዲመጣ እዘዘኝ አለው። ኢየሱስ ኮራ ብሎ ና አለው። በሽታ እያለ ና የሚል ጌታ አለ። ጦርነት እያለ ና የሚል ጌታ አለ። ማጣት እያለ ና የሚል ጌታ አለ። ስቃይ እያለ ና የሚል ጌታ አለ። ጭንቀት እያለ ና የሚል ጌታ አለ። ፍርሃት እያለ ና የሚል ጌታ አለ። ጉስቁልና እያለ ና የሚል ጌታ አለ። ሰይጣን ቢከስ፣ ሰው ቢከስ፣ ስራ ማጣት ቢከስ ትሻገራለህ አይቀርም። ከቅርብ ከሩቅ የመጣ የሚወጋችሁ ይስማል። ዛሬ ፍርሃት፣ ጭንቀት፣ ሐዘን፣ ተስፋ መቁረጥ፣ ብቸኝነት፣ የማይመች ስሜት ሁሉ እዚህ ቤት አራግፈ ትወጣል። መሻገራችሁ የተረጋገጠ ነው። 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 በኢየሱስ የተጠራው ጴጥሮስ ከታንኳይቱ ወርዶ በውሃ ላይ ሄደ። አድርጎ አያውቅም፣ የመጀመሪያ ጊዜ ነው። ጴጥሮስ ገሊላ አካባቢ ያደገ አሳ አጥማጅ ነው። ምናልባት ዋና ይችል ይሆናል እንደ ማንኛውም ሰው። ውሃ ለጴጥሮስ አዲስ አይደለም፣ በውሃ ላይ መራመድ ግን አዲስ ነው። የጴጥሮስ በውሃ ላይ መራመድ ወጀቡ የወለደው ተአምራት ነው። የምትስማሙ ከሆነ አንድ ትንቢታዊ ቃል አውጃለሁ። በሕይወታችሁ ላይ ያለው ማንኛውም ወጀብ አንድ ተአምራት ጸንሷል፣ በዚህ ዓመት ይወልዳል። እስኪ አጠገብ ያለውን ሰው ያንተ ወጀብ ተአምራትን ጸንሷል። የኔ ወጀብ ታምራትን ጸንሷል፣ በዚህ ሳምንት ይወልዳል። የኔ በሽታ ታምራትን ጸንሷል፣ በዚህ ሳምንት ይወልዳል። የኔ መከራ ታምራትን ጸንሷል። አንድ እጅን በአፍ የሚያስጭን ነገር ይወልዳል። ከመከራችሁ ውስጥ፣ ከበሽታችሁ ውስጥ፣ ከማጣታችሁ ውስጥ፣ ከሚያሰቃያችሁ ነገር ውስጥ እጅን በአፍ የሚያስጭን ነገር ይወጣል። የሚያስደንቅ ነገር ይወጣል። መከራ፣ ስደት፣ ስቃይ፣ በሽታ፣ ያልተጠበቀ ነገር ተደራርቦ በሕይወታችን ላይ ሲመጣ መደነጋገር የለብንም፣ ቆመን መጠበቅ። እግዚአብሔር አሁን በሕይወታችሁ ላይ እየሰራ ያለው ስራ አለ፣ እናንተ ያላያችሁት። አንተ የምታየው ሰውነት ላይ ያለው በሽታ ነው። አንተ የምታየው ማጣት ነው። አንተ የምታየው የሆነ ገደብ ነው። አንተ የምታየው የሆነ ኬላ ነው። አንተ የምታየው የምትፈልገው ነገር ማድረግ አለመቻልን ነው። እግዚአብሔር የሚያየው ሌላ ነገር ነው። አጠገብ ያለውን ሰው ማታልፈው ነገር የለም በልል። ማትሻገረው ወጀብ የለም። ማታቋርጠው መከራ የለም። እግዚአብሔር ከአንተ ጋር ስለሆነ ሁሉ ይቻላል በልል። ሃሌሉያ ሃሌሉያ።
በጎቹ የእረኛውን ድምጽ ይሰማሉ። ኢየሱስ እረኛችን ነው። እኛ የእረኛችን ድምጽ ለይተን እናውቀዋለን። ጴጥሮስ የእረኛውን ድምጽ ሰማ። ሳትፈራ ና የሚለውን የኢየሱስን ድምጽ ሰማ። ና የሚለውን ወርቃማውን የኢየሱስን ድምጽ የሰማው ጴጥሮስ ከታንኳይቱ ወርዶ በኋላ ላይ መራመድ ጀመረ። ስታስቡ እኮ ከባድ ነው። ሰባራ ቢሆንም መርከብ ይሻላል። እሱ ግን ወረደ። ምን ለመሆን? መሃል ላይ ነው። በግራ በቀኝ ከፊት ከኋላ የሚያዝ ነገር የለም። በምንም ላይ መደገፍ አይችልም። በእምነት ላይ ብቻ ነው መደገፍ የሚችለው። ዙሪያው በሙሉ ውሃ ነው። ከተቀመጠበትና ከተሳፈረበት መርከብ ላይ ወርዶ በውሃ ላይ ለመራመድ ወሰነ። እብድ የሚያሰኝ ውሳኔ ነው ምን ወሰነው? እንዴት እንደዚህ አይነት ነገር ተወሰናል? ስለማመን ስለማመን ስለሚቻል ስለሚሆን ከሁኔታ ና የሚለው የኢየሱስ ድምጽ ይበልጣል። ወርዶ መራመድ ሲጀምር ተሳካለት። የጀመረው በእምነት ነው። ፉል ኮንፊደንስ ነበረው። ሳይጠራጠር ነበር ይሄድ ነበረው። መሃል አከባቢ ግን ወደ ግራና ወደ ቀኝ ማየት ጀመረ። የነፋሱን ብርታት አየ። በህይወታችን ሁለት እይታዎች አሉ። ኢየሱስን የምናይበት ጊዜ እንበረታለን። ሁኔታውን በምናይበት ጊዜ እንደክማለን። እግዚአብሔር ደግሞ ሁሉ ጊዜ ራሱን እንድናይ ይፈልጋል። ጴጥሮስ ከመርከብ ላይ ሲወርድ የወረደው በእምነት ነው። መራመድ ሲጀምር የጀመረው በእምነት ነው። መንቀሳቀስ ሲጀምር የጀመረው በእምነት ነው። ከመሃል ሲደርስ ግን ወደ ግራና ወደ ቀኝ ማየት ጀመረ። ሁኔታው ግራ ጋባው። ተስፋ መቁረጥ ስሜት ውስጡ ላይ ተፈጠረበት። መፍራት ጀመረ። መፍራት ሲጀምር እግሩ ውሃ ውስጥ መግባት ጀመረ። በትክክል የሄደ የነበረ ሰው ውሃ ውስጥ መግባት ጀመረ። ድምፁን ከፍ አድርጎ ጮኸ። ጌታ ሆይ አድነኝ፣ ስጠፋ ዝም አትበል፣ ፈርቻለሁ፣ መጥፋቴ ነው ብሎ ሲጮህ ኢየሱስ ክርስቶስ በውሃ ላይ በስልጣን እየተራመደ መጣ። ኢየሱስ መጣና እጁን ይዞ ወደ ላይ አወጣው። ኢየሱስ ወደ ላይ የሚያወጣው ሰው አለ። ፈርቶ ደክሞ ወደ ታች የገባ ሰው በኢየሱስ ተይዞ ወደ ላይ ይወጣል። አሜን። ወደ ላይ ትወጣላችሁ። እናንተ ብቻ አይደላችሁም፣ ስራችሁ ወደ ላይ ይወጣል። የደከመ ስራ አለ፣ ወደ ላይ ይወጣል። የፈረሰ ነገር አለ፣ ወደ ላይ ይወጣል። የተበላሸ ጉዳይ አለ፣ ወደ ላይ ይወጣል። የተቋረጠ ነገር አለ፣ ወደ ላይ ይወጣል። በኢየሱስ እጅ ተይዞ ወደ ላይ ይወጣል። እስኪ አንድ ሰው ከኔ ጋር ወደ ላይ ይወጣል ይበል። እምነቱ የቀነሰ በሄደ ሰዓት ነው ጴጥሮስ ውሃ ውስጥ መግባት የጀመረው። የኢየሱስ ተከታዮች ከጸለዩት ዋናው ጸሎት ጌታ ሆይ እምነት ጨምርልን የሚል ጸሎት ነበር። ምንፈተነው ቀለብ ሲያልቅ አይደለም። ምንፈተነው ደሞዝ ሲቋረጥ አይደለም። ምንፈተነው አካውንታችን ላይ ገንዘብ ሲቀንስ አይደለም። ምንፈተነው ስንታመም አይደለም። ምንፈተነው በምድር ስንኖር ሰውን የሚያጋጥም ችግር ሁሉ ያጋጥመናል። ችግር ሲያጋጥመን አይደለም። ምንፈተነው እምነት ስናጣ ነው። ምንፈተነው እምነታችን እየቀነሰ ሲሄድ ነው። ፈርቶ ሲጮህ የመጣው ኢየሱስ የጴጥሮስን እጅ ይዞ ወደ ላይ አወጣው። ወደ ላይ ሲያወጣ የተናገረው ቃል አለ። አንተ እምነት የጎደለህ ለምን ተጠራጠረ? ለምን ተጠራጠረ? እንደዚህ ያደረገው መጠራጠር ነው አለው። ይሆናል አይሆንም ማለት፣ ይቻላል አይቻልም ማለት፣ እሄዳለሁ አልሄድም ማለት፣ ልጀምር አልጀምር ማለት በሕይወታችን ላይ ክሳራ ያመጣል። መጀመር የፈለጋችሁትን ነገር በእምነት ጀምሩ። መሄድ የፈለግከው ቦታ አለ፣ በእምነት ተንቀሳቀስ። መያዝ የፈለግከው ነገር አለ፣ እጅን ዘርጋ። መቆም የፈለግከው ቦታ አለ፣ እግርን አንስተ ቆምበት። እግዚአብሔር ያስቀጥላል። ጴጥሮስ እንደዚህ አይነት ተአምራት በሕይወት ዘመኑ አይቶ አያውቅም። ጴጥሮስ ብቻ ሳይሆን ከጴጥሮስ ጋር የነበሩት ሌሎችም እንደዚህ አይነት ተአምር አይቶ አያውቁ። ለመጀመሪያ ጊዜ ወጀቡ ነው ያሳያቸው። ብዙ በሕይወታችን ባለውለታችን የሆኑ ወጀቦች አሉ፣ የማንረሳቸው ወደ ትልቅ ከፍታ የገፉን፣ ከትልቅ በረከት ጋር እንድንገናኝ ያደረጉን፣ ከትልቅ ሞገስ ጋር ያገናኙን ወጀቦች አሉ። እግዚአብሔር ደግሞ ሁል ጊዜ የሚመጣው በዚህ አይነት ጊዜ ነው። ሰው የራሱን ችሎታ ሲጨርስ፣ ሰው የራሱን ኃይል ሲጨርስ፣ ሰው ያለው ነገር ሁሉ ከእጁ ላይ ጨርሶ እጁን እግሩን አጣምሮ ሲቀመጥ እግዚአብሔር ይመጣል። ከዛሬ ጀምሮ በሚቀጥለው ዘመን፣ ነገ ከነገ ወዲያ በእያንዳንዱ እንቅስቃሴ ከወጀብ ውስጥ ታምራት ይወጣል። ከማዕበላችሁ ውስጥ ታምራት ይወጣል። ሬቫንያ ከመከራችሁ ውስጥ መልካም ነገር ይወጣል። ከሐዘናችሁ ውስጥ መልካም ነገር ይወጣል። ከበሽታችሁ ውስጥ መልካም ነገር ይወጣል። አይሆንም ያልከው ነገር ሆኖ ታያለ። አይቻልም ያልከው ነገር ችለህ ታያለ። እምነታችን፣ ኃይላችን፣ ሐሳባችን፣ ሁሉ ነገራችን በ
ኢየሱስ ላይ ይሁን ሌላው ሁሉ ይለዋወጣል ፀሐይ ላይ እምነታችሁ ቢሆን ፀሐይ ይቀየራል አሁን ያበራል ማታ ይጠፋል ጨረቃ ላይ ቢሆን ማታ ያበራል ቀን ይጠፋል ክረምት ላይ ቢሆን በጋ መጥቶ ይሽራል በጋ ላይ ቢሆን ክረምት ይመጣል ዛሬ ላይ ቢሆን ዛሬ ይሻራል ነገ ስለሚመጣ ባለስልጣን ላይ ቢሆን ባለስልጣን ይመጣል ባለስልጣን ይሄዳል ገንዘብ ላይ ቢሆን ገንዘብ ይመጣል ገንዘብ ይሄዳል እምነታችሁ በኢየሱስ ላይ ይሁን እምነቱ ኢየሱስ የሆነ ሰው ኃይሉ ኢየሱስ የሆነ ሰው መንገዱ ኢየሱስ የሆነ ሰው ሁሉ ነገሩ ኢየሱስ የሆነ ሰው መውጣቱና መግባቱ ኢየሱስ የሆነ ሰው እሱ ሰው ያለ ምንም ጥያቄ ይደርሳል እሱ ሰው ያለ ምንም ቅድመ ሁኔታ ይደርሳል እግዚአብሔር የሚያሻግረን እኛ ጋር ስፔሻል ነገር ስላለ ሳይሆን ቃሉን ስለሚያከብር ነው አበለጽጋለው ካለ ያበለጽጋል ፈውሳለው ካለ ይፈውሳል እሰጣለው ካለ ይሰጣል እቀባለው ካለ ይቀባል እመራለው ካለ ይመራል አቅጣጫ ያሳያለው ካለ አቅጣጫ ያሳያል ተፈጥሮን ካየን ነባራዊውን ሁኔታ ካየን አያስቀጥለንም ኢየሱስን ስናይ ግን መንገዱ ክፍት ነው ኢየሱስ ካላዘዘ በውሃ ላይ መራመድ እንደማይቻል ጴጥሮስ ጠንቅቆ ያውቃል ለዚህ ነው ከመርከብ ላይ ወርጄ ወደ አንተ መምጣት እንድችል እዘዘኝ ብሎ የተናገረው አሁን ከዚህ በኋላ ባለው ዘመን ሁሉንም ለጌታ ስጡት አንተ ታውቃለህ አንተ ትችላለህ አንተ ትሰራለህ ቁልፉ ያለው አንተ ጋ ነው ስልጣኑ ያለው አንተ ጋ ነው ኃይሉ ያለው አንተ ጋ ነው ብላችሁ መሪውን ለእግዚአብሔር ሊቀቁት እሱን አስቀድሙት ለሱ ስጡት ከዛ እሱ ጠልቀ ይገባል እንደምትሉት ምታት አይደለም ኢየሱስ ነኝ ብሎ ሲናገር አሃ ኢየሱስ ነኝ ብሎ ከመርከብ ላይ ዘሎ ወርዶ መራመድ አልጀመረም ኢየሱስ ከሆንክ እዘዘኝ አለው አንተ ሙሉ ስልጣን አለ ወደ አንተ እንዲመጣ ምን አርገኝ እዘዘኝ ቆሞ ትዛዝ ይጠብቃል አንዳንድ ጊዜ ልምድ ይያለ ዕውቀት ይያለ ገንዘብ ይያለ ሞያ ይያለ ዕውቅና ይያለ ማድረግ ይቻለን ለጌታ መስጠት ቆመን የሱን ችሎታ መጠበቅ እዘዘኝ ስታዘኝ እንቀሳቀሳለሁ እዘዘኝ ስታዘኝ ሰራለሁ ስታዘኝ አገለግላለሁ ስታዘኝ ወጣለሁ ገባለሁ እዘዘኝ የሱን ትዛዝ መጠበቅ ያኔ እግዚአብሔር ደስ ይለዋል ጴጥሮስ በሙሉ እምነት መርከብ ውስጥ ሆኖ እዘዘኝ አለው ኢየሱስ የጴጥሮስን ቃል እንደሰማ ና አለው